ካሜራማን ወደኔ ተመለስ ወደኔ ባህሩ እኔኮ ዋን ፖይንቱ ነኝ አሁን ሰው ማየት የሚፈልገው ነኝ ባህሩ ወሆን አይደለም በነገራችን ላይ እናቴ ናት ምትቀርጾና እያንዳንዱ በቃ እንደ ስቲክ ነው ተታገለግለኝ ዘና ፈታ እንላለን አብረን አሁንም ካሜራ ወደኔ ተመለስ የት ነው የምትሄደው የት ነው ሐሳብሽ አብራችሁን ቆዩ ወዳችኋለሁ ከፋር ኑር ነው በጣም ተባብሮኛል ደስ ብሎኛል ታይሻ ኦኬ ዋን ስታይ በጣም በነገራችን ላይ እንደምታዩት ነው እንግዲህ እቢ ከብደም ሞክሯል ይሄ ነገር ግን በጥንበት እንደው ከፈልበት እንደም አ ኮነስ ኬም መዳው ነው ኬም ያለው አ ዋንት ኦኬ ኦር ካፕቸ አዳ ዘርሜ ፎኩ ላይ ማለት ነው የሰውዬ ተባበረኝ ያሳይ ሰውዬው ተባበረኝ አለና አይደለም ችግር የለውም እና የሚተባበረኝ የሚያስከብረኝ መስሎኝ ነበር ማለት እሱ አረብኛ ነው ይችላል ምንም እንግሊዝኛ ምንም አይነገርም እና በጣም ሲተባበረኝ ደስ ግን እሱ ነው በቅንነት ነው ያለውና እንግሊዝ ሳውዲ አረቢያ እንዴ ነው የቀናት نا فوفو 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 نا ترون نسياك كا نا نا ይሄ ነገር ምንም ብታገስ የሚምሩልኝ ነገር አይደለም ስለዚህ ወዲያውኑ ወደ መገቡ በሰፈር ይሻለኛል
Why? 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 Why?